እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ እሱን ውሳኔ ግን ውደድ እይታ ነስቶ ጨለሙ አለምን ረህመቱላሂ ወበረካቱ ወድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ሁላችሁንም እንዴት ናችሁ? ዛሬ እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮውን ላይክ፣ ሼር፣ ሰብስክራይብ በማድረግ አጋርነቱን ያሳዩላለሁኝ። ዛሬ ይዤላችሁ የመጣሁት ቀለል ያለ ፍርፍር አሰራር ነው። የእንጀራ ፍርፍር አሰራር ነው ማሳያችሁ፣ በቲማቲም ማለት ነው። እንግዲህ የምሰራባቸው ግብአቶች ቲማቲም አለኝ፣ እዚጋ ነጭ ሽንኩርት አለኝ፣ እዚህ ደግሞ ሽንኩርት አለኝ፣ የተከተፈ ጨው አለኝ፣ ይሄ ደግሞ በርበሬ ነው ማለት ነው። ያው የቲማቲም እንትን ቀውን ስለተጠቀምኩበት ነው ማለት ነው። እና በርበሬ ነው ስላ ከዛ ዘይት አለኝ ማለት ነው። ይሄው በሚታወት መልኩ ከዛ እንጀራ አለኝ ማለት ነው። ቀለል ያለ ለቁርስ የሚሆንም ለምሳም የሚሆን እንዲያደርግ ነው ይሆናል። እና ቀለል ያለ የፍርፍር አሰራር ነው ማሳያችሁ። ቪዲዮውን እስከ መጨረሻው ተከታተሉት። አሁን ወደ አሰራሩ እንሄዳለን ማለት ነው። እንዲህ ተመልካቾቼ፣ አሁን ወደ አሰራሩ ስንሄድ ያው እዚህ ጋር ድስት እንጥጃለሁ እንደምታዩት፣ ዘይት አረጋለሁ። ከዛ በኋላ ሽንኩርቴን አረጋለሁ ማለት ነው። ሽንኩርቴን ቆንጆ አርጌ እጠብሰዋለሁ ማለት ነው። ያው ሽንኩርቴ ለተወሰነ ከጠበስኩት በኋላ ነጭ ሽንኩርቱንም አብሬ እጠብሰዋለሁ ማለት ነው። ጨምርና ነጭ ሽንኩርቱን አብሬ እጠብሰዋለሁ ማለት ነው። ያው በምታው መልኩ ነጭ ሽንኩርቱንም ሽንኩርቱ ጋር አብሬ እጠብሰዋለሁ ማለት ነው። ያው በዚህ መልኩ ያው ሽንኩርቱና ነጭ ሽንኩርቱ እየተጠበሰ ነው ማለት ነው። በምታወቅ መልኩ ቀለል ባለ አሁን እንግዲህ ያው ሽንኩርትና ነጭ ሽንኩርት በዚህ መልኩ አቁላልቸዋለሁ ማለት ነው። ከዚህ በመቀጠል በርበሬ ነው የማደርገው። በርበሬ ያው በሚሰሩት ልክ መጨመር ትችላላችሁ፣ ምክንያቱም እንጀራው ብዙ ከሆነ መጨመር ትችላላችሁ። እኔ ግን ሁለት ማንኪያ ነው የማደርገው ማለት ነው። ከዛ በዚህ መልኩ እንትን እለዋለሁ ማለት ነው። በርበሬ እንዳያቃጥል የሚያቃጥለው እንዲበርድ ማለት ነው። ቆንጆ አድርገን ሽንኩርቱ ጋራ እናቁላለዋለን ማለት ነው። በርበሬ መልኩ ያው እኔ አላበዛሁም። በርበሬ በትንሽዬ ማንኪያ ሁለት ማንኪያ ነው ያደረኩት። እናንተ ያው እንደ ፍላጎታችሁ መጨመር ትችላላችሁ። የምትሰሩትን ልክ ይወስናል ማለት ነው። እዛ ቁሌቱ ጋራ በርበሬ እንትን ይላል ማለት ነው። እንግዲህ ያው በርበሬ በዚህ መልኩ ሽንኩርቱ ጋራ ጠብሰዋል ማለት ነው። በምታወቅ መልኩ አሁን ከዚህ በመቀጠል ቲማቲም ነው የሚጨምረው ማለት ነው። ቲማቲም ይጨምራለሁ። ከዛ ቲማቲም ቆንጆ አድርጌ አዋህደዋለሁ ማለት ነው። በጣም በቀላሉ ሰፍራ
በደንብ አድርጌ ካዋሃድኩትና ቁሌቱ ጋር ይታቀላቀልኩት በኋላ ቲማቲሜ በዚህ መልኩ ከጨመርኩ በኋላ በምታዩት መልኩ እንደዚህ በስለልኝ ማለት ነው። እስካሁን ውሃ ምናምን ምንም አልጨመርኩም። በራሱ ነው እንትን እያልኩት ያለው። ከዚህ በመቀጠል ጨው ጨምራለን ማለት ነው። ጨው ልኩን አይተን ከሚሰውም እንጨምራለን ማለት ነው። ከዛ ውሃ የሞቀ ውሃ አለ በጎን እሱን ትንሽ ጨምርና ጨምርበታለሁ። ከዛ በኋላ ያው እንግዲህ ያው ውሃ ጨምሬበታለሁ። በስሎ ተመልሰን እንገናኝ ማለት ነው። አሁን እንግዲህ ሁሉም ነገር ተስተካክሎ በዚህ መልኩ እንትን ብያለሁ ማለት ነው። ከዚህ በመቀጠል በሚታወቅ መልኩ በዚህ መልኩ ጨውም ሁሉ ነገር ተስተካክሎ ተስሎኝ ነው። ከዚህ በመቀጠል ብስሚላ እንጀራ የማረጋለ ማለት ነው። ያው እንደነገርኳችሁ እናንተ የምትሰሩት እንጀራ መጠን ይወስናል ማለት ነው። ያው እኔ ድርቅ ሲልብኝ አልፈልግም። ያው እንግዲህ በምታዩት መልኩ የእንጀራ ፍርፍሬ ይሄን ይመስላል ማለት ነው። ያው እኔ ድርቅ ሲልብኝ አልፈልግም። በዚህ መልኩ ሰርቼዋለሁ ማለት ነው። በቀላሉ እናንተም ሰርታችሁ ሞክሩት ማለት ነው። ተወድቷላችሁ ብዬ ተስፋ አደርጋለሁ። አሁን ወደ ገበታ ሳህን አርጌ አፍረን ተመልሰን እንገናኝ ማለት ነው። ይህም በሚታወቅ መልኩ ማለት ነው። በዚህ መልኩ በቀላሉ ሰዓት የማያስቱ ሰርታችሁ ሞክሩት ማለት ነው። አሁን ገበታ ሳህን ነገር አብረን ተመልሰን እንገናኝ። እሺ ውድ ተመልካቾቼ፣ አሁን እንጀራ ፍርፍሬ በዚህ መልኩ ሰርቸዋለሁ ማለት ነው። እና ይሄን ይመስላል እላቸዋለሁ ውዶቼ። እናንተም ሰርታችሁ ሞክሩት ማለት ነው። በጣም በቀላሉ ቤት ባለን እንትን መስራት እንችላለን ማለት ነው። እና ይሄን ይመስላል የዛሬው ቪዲዮ። ቪዲዮን ከወደዳችሁት ላይክ ማድረጋችሁን አትርሱ፣ ሸር ማድረጋችሁን አትርሱ፣ ሰብስክራይብ ማድረጋችሁን አትርሱ እላለሁኝ ውዶቼ። እና ያው ይሄን ይመስላል። አላህ ሀገራችንን ሰላም አላህ ያድርግልን። የታሰሩትንም አላህ ነጃ ይበላቸው። በእስር ቤት በሳውዲ አረቢያ የሚሰቃዩትንም አላህ ነጃ ይበላቸው፣ ለሀገራቸው ያበቃቸው። ያለሁኝ እና ለምታበረታቱንም እጅግ አድርጌ አመሰግናለሁ። ላይክ፣ ሸር፣ ሰብስክራይብ ለምታረጉን ማለት ነው። እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። ያው ይሄን ይመስላል። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ቻው። አላህ ሀገራችንን ሰላም አላህ ያድርግልን። ደህና ሁኑ።
اگر باینور مهیجا و داشته بودا من گجا اندل به باچل مرمه سونو سانی گنو دید ای تان استو چلمو علمن